ጤና ስጥልኝ ተመልካቾቻችን ከፕራይም ሚዲያ የለቱን ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር አብራችሁን ቆዩ ኢየሩሳሌም ቶሎሳ ነኝ አብራችሁን ቆዩ 1441ኛው የኢዳላ ደሃ አርፋ በዓል በመላው ሀገሪቱ ተከብሮ ውሏል በዓሉ በመላው ዓለም በሚገኙ የእስልምና እምነት ተከታዮች ዘንድ በታላቅ ድምቀት የሚከበር ሲሆን የእምነቱ ተከታዮች በጸሎት በስግደትና ለፈጣሪያቸው ማወደስ በማሰማት እንዲሁም ቤተሰብን በመጠየቅ የተራቡትን በማብላትና የታረዙትን በማልበስ በበጎ ተግባራት ያከብሩታል የኢዳላ ደሃ አርፋ በዓል በአዲስ አበባ ታላቁ የአንዋር መስጂድ ሲከበር የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ የእንኳን አደረሳችሁ መልእክት አስተላልፈዋል በመደጋገፍ ለተቸገሩት በመድረስ ይህንን አስቸጋሪ ጊዜ በጋራ እንለፍ ሲሉ ጥሪ አቀረቡዋል ኢዳላ ደሃ ነብዩ ኢብራሂም ለፈጣሪው በመታዘዝ ልጁን እስማኤልን ለመስዋዕትነት ያቀረበበት እለትን በማሰብ በየአመቱ የሚከበር የመስዋዕት በዓል ነው የጣና ሐይቅን ከእንቦጭ አደጋ ለማላቀቅ በተፋሰሱ ላይ ችግኝ መትከል እንደሚገባ የምክር ቤት አባላት ገለጹ የህዳሴው ግድብ ዋና የውሃ ምንጭ የሆነውን የጣና ሐይቅን ከእንቦጭ አደጋ ለማዳን በዙሪያው ባሉ ተፋሰሶች ችግኝ መትከል እንደሚገባ የኢፌዴሪ ህዝብ ተወካዮች ምክር ቤት አባላት ገልጸዋል። የምክር ቤቱ አባላት በጣና ዙሪያ ችግኝ በመትከል አረንጓዴ አሻራቸውን አሳርፈዋል። የጣና ሐይቅ በአሁኑ ሰዓት በእንቦጭ አረም ምክንያት አደጋ ተጋርጦበት መገኘቱን አንስተው ሐይቁ የበርካታ ዘመናት የታሪክ ምንጭ የሆኑ መረጃዎችን የያዘ መሆኑን እንዲሁም ያለ ጣና ሐይቅ የአባይ ወንዝ የውሃ ፍሰት ማሰብ እንደማይቻልም አውስተዋል። በዚህም በገዳማቱና በተፋሰሱ አናት ላይ የተፈጥሮ ሀብት ልማትና የችግኝ መትከል ስራ መስራት አማራጭ የሌለው መፍትሄ መሆኑን ነው የምክር ቤቱ አባላት ያስገነዘቡት ዘገባው የኢትዮጵያ ዜና አገልግሎት ነው የኮሮና ቫይረስ ወረርሽኝ እናቶችን ልጆቻቸውን ጡት ከማጥባት እንደማያግዳቸው የጤና ሚኒስቴር አስታወቀ 28ኛውን ዓለም አቀፍ ጡት የማጥባት ቀን ከሐምሌ 25 እስከ ነሐሴ 1 ቀን 2012 ዓ.ም ምረት ለሀገር ጤና ጡት ማጥባት እንደግፍ በሚል መሪ ሐሳብ ይከበራል በጉዳዩ ላይ ለጋዜጠኞች የግንዛቤ መፍጠሪያ መድረክ ያዘጋጀው የጤና ሚኒስቴር በዓሉ በኢትዮጵያ ለ12ኛ ጊዜ እንደሚከበር አስታውቋል የሚኒስቴሩ የእናቶችና ህጻናት ዳይሬክተር ዶክተር መሰረት ዘላለም አንዳንድ እናቶች በኮሮና ቫይረስ ስጋት ሳቢያ ልጆቻቸውን የቆርቆሮ ወተት እየጠጡ መሆኑን ተናግረዋል ነገር ግን እስካሁን ድረስ በኮሮና ቫይረስ ወረርሽኝ ስጋት እናቶች ልጆቻቸውን እንዳያጠቡ የሚል ጥናት አልተካሄደም ብለዋል በመሆኑም እናቶች ከጤና ባለሙያዎች የሚሰጡ ምክሮችን በአግባቡ በመተግበር ልጆቻቸውን ያለ ተጨማሪ ምግብ ለስድስት ወራት ጡት ማጥባት እንደሚገባቸው አስገንዝበዋል ዘገባው የኢትዮጵያ ዜና አገልግሎት ነው ተመልካቾቻችን ወደ ውጭ ዜና ከመላፋችን በፊት የቢዝነስና የአየር ትንበያ መረጃዎችን ተከታትለን እንመለስ
ሱዳን ለተጎዱ አካላት ካሳ መትከፍል ከሆነ ሽብርን ከመደግፉ ሀገራት ዝርዝር እንደምትሰረዝ የአሜሪካው የውጭ ጉዳይ ሚኒስተር ማይክ ፖምፒዮ ተናገሩ። በ1998 በኬንያና ታንዛኒያ የሚገኙ የአሜሪካ ኤምባሲዎች ላይ ከተፈጸሙት የቦምብ ጥቃቶች ጋር ተያይዞ ካርቱም ውዝግቡን በተገቢው ፈታ የተጎዱ አካላትንም ከካሰች በዚህ ዓመት ሽብርን ከመደግፉ ሀገራት ዝርዝር ውስጥ ለመሰረዝ ዋሽንግተን ፍላጎት እንዳላት ፖምፒዮ ተናግረዋል። የአሜሪካ ፍርድ ቤቶች ሱዳን ከኤምባሲዎቹ ጥቃት በስተጀርባ እጁ አለበት ምክንያቱም ከጥቃቱ ቀጥሎ ባሉት አመታት ሀገሪቱ የአልቃይዳ ሽብር ቡድኖችን ስታስጠልልና ስትከላከል ነበር ብሏል። ሀገሪቱ በቢሊዮን የሚቆጠሩ ዶላሮችን ካሳ እንድትከፍል ተደጋጋሚ ፍርድ ቢበየንባትም በአሜሪካ ድጋፍና ከቀጠናው ሀገራት ጋር በተፈረመው ስምምነት መሰረት ቅጣቷ ወደ ሚሊዮን ዶላር ዝቅ እንዲላት ተወስኗል። ሀገሪቱም የተበየነባትን ገንዘብ ለመክፈል ሀገራትን ድጋፍ ከመጠየቅ ባለፈ ሌሎች ፍሬ ያላፈሩ ትግሎችን እያደረገች ትገኛለች ተብሏል። ፖምፒዮ ለህግ አውጪ አካላት ይህንን ፋይል መዝጋት ለአሜሪካ የውጭ ጉዳይ ፖሊሲ ጠቃሚ መሆኑን ተናግሯል። ዘገባው የሱዳን ትሪቡን ነው። በአፍጋኒስታን በተሽከርካሪ ላይ በደረሰ የቦምብ ጥቃት ቢያንስ 17 ሰዎች ህይወት ማለፉ ተሰምቷል። በአፍጋኒስታን ሎጋር ግዛት በአረፋ በዓል ዋዜማ የተፈጸመው የቦምብ ጥቃት ታሊባን በኢድ ወቅት ተኩስ ለማቆም ስምምነት ካደረገ በኋላ የተፈጸመ ነው ተብሏል። ለጥቃቱ ታሊባን ኃላፊነት እንደማይወስድ መግለጹን ያመለከተው የቢቢሲ ዘገባ ከኤስኤስ በኩልም ይህ ዘገባ እስከተጠናከረበት ድረስ የተባለ ነገር የለም ተብሏል። የላጋር ግዛት አስተዳደር ቃል አቀባይ ዴንደር ላዋንግ በበኩላቸው የቦምብ ጥቃቱ በአጥፍቶ ጠፊ የተፈጸመ ነው የሚል እምነት እንዳላቸው ለኤኤፍፒ ተናግረዋል። ጥቃቱ የተፈጸመው የግዛቲቱን አስተዳደር አቅራቢያ ሲሆን በርካታ ሰዎች ለኢድ በዓል ሸመታ ላይ በነበሩበት ወቅት መሆኑም ታውቋል። ታሊባንና አፍጋኒስታን ለሶስት ቀናት ማለትም ከዛሬ ጀምሮ ለሶስት ቀናት ተኩስ ለማቆም ተስማምቶ ነበር። የሁለቱ መንግስታት የሰላም ድርድር ተስፋ ሰጪ ጉዞ ላይ ቢሆንም በእስረኞች ልውውጥ ምክንያት መዘገየቱ ነው የተነገረው። በምስራቅ አውሮፓው ታገር ቤላሩስ ዋና ከተማ ሚኒስክ በስልጣን ላይ ያለው መንግስት በመቃወም በርካቶች አደባባይ ወጡ። የሰብአዊ መብት ድርጅት እንደሚሉት ከሆነ በሰላማዊ ሰልፉ ላይ ከ60,000 በላይ ሰዎች ተሳትፈዋል። ሰልፉን የሀገሪቱ ተቃዋሚ ፓርቲዎች የጠሩ ሲሆን በሰልፉ ላይም ሀገሪቱን ለሩብ ምዕተ ዓመት የመሩት አሌክሳንደር ሉካሽንኮ ስልጣናቸውን እንዲለቁ ጠይቀዋል። በሀገሪቱም ተቃውሞ ተጋግሎ የቀጠለው ፕሬዚዳንቱ በቀጣዩ ምርጫ ለመወዳደር ካሳወቁ በኋላ ነው። ፖሊስ ተቃውሞውን ለመበተን ኃይል ሲጠቀም በርካቶችም ታስሯል። ቢቢሲ እንደዘገበው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያቀረቡትን ምርጫ የማራዘም ሐሳብ ቁልፍ የሪፐብሊካን ፓርቲ አባላት ውድቅ አደረጉ። ሚች ማኮኔል እና ኬቪን ማካርቲን የተሰኙ ሁለት የሪፐብሊካን ፓርቲ አባላት ዶናልድ ትራምፕ ያቀረቡትን በመጪው ኖቬምበር በሚደረገው ፕሬዝዳንታዊ ምርጫ የማራዘም ሐሳብ ለማራዘም ስልጣኑ የኮንግረሱ እንጂ የፕሬዝዳንቱ አይደለም በማለት ውድቅ አድርገውታል። ፕሬዝዳንት ዶናልድ ትራምፕ ምርጫውን ስለማራዘም ሐሳብ ያቀረቡት የድምጽ አሰጣጥ ሂደቱ በፖስታ ይደረግ የሚል ምክረ ሐሳቦች እየበዙ በመምጣታቸውና ይህም የምርጫውን ውጤት ተአማኒነት ስለሚያሳጣው ነው ብለዋል። ፕሬዝዳንቱ አክለውም ምርጫውን መራዘም ያለበት በትክክል ደህንነቱ በተጠበቀ ሁኔታና በሰላም ህዝቡ ድምጽ መስጠት የሚችልበት ሁኔታ እስኪፈጠር ድረስ ነው ብለዋል። ድምጽ በፖስታ መስጠት ውጤቱ ላይ ችግር ይፈጥራል የሚለው የፕሬዝዳንቱን ሐሳብ ተከትሎ ውስን ድጋፎች የታዩ ሲሆን የአሜሪካ ግዛቶችም ህዝቡ ለኮሮና ቫይረስ እንዳይጋለጥ ድምጽ አሰጣጡ በኢሜይል ይሁን የሚል ሐሳብ ማቅረባቸውን ቢቢሲ ዘግቧል። ዜናውን ከማጠናቀቃችን በፊት የስፖርት መረጃዎችን ተከታትለን እንመለስ። ተመልካቾቻችን ለዕለቱ ያዝንላችሁ ዜናዎች ይሄን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆዩት። ኢየሩሳሌም ተሉሳኔን ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።